በበጀት አመቱ ስድስት ወራት በዋና ዋና ማክሮ ኢኮኖሚ ዘርፎች የተመዘገበው አፈጻጸም የኢትዮጵያ ኢኮኖሚ በ ነጥብ ዘጠኝ 9 በመቶ እንደሚያድግ አመላካች ነው የሚኒስትሮች ምክር ቤት የ2016 የሁለተኛ ሩብ ዓመት የስራ አፈጻጸም ግምገማ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ማካሄድ ጀምሯል በመድረኩም ያለፉት ስድስት ወራት የኢኮኖሚ ማህበራዊ እንዲሁም የፍትህና አስተዳደር ዘርፍ አፈጻጸም ሪፖርቶች ቀርበው ውይይት ተደርጎባቸዋል የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ የኢኮኖሚ ዘርፍ አፈጻጸምን ባቀረቡበት ወቅት ኢትዮጵያ በ2015 የ ነጥብ 2 በመቶ እድገት ማስመዝገቧን አስታውሰዋል በተያያዘው በጀት ዓመት ደግሞ የ7 9 በመቶ እድገት እንደሚመዘገብ ጠቅሰው ባለፉት ስድስት ወራት በዋና ዋና የማክሮ ኢኮኖሚ ዘርፎች የተመዘገበው አፈጻ ጸም ይህን ያመለክታል ብለዋል ላብነትም በስድስት ወራት ከምህር እርሻ ብቻ 49699 ሚሊዮን ኩንታል ምርት መገኘቱን ተናግረዋል ካለፈው አመት ተመሳሳይ ወቅት ጋር ሲነጻጸር የ65 ሚሊዮን ኩንታል ብልጫ እንዳለው ጠቅሰው ይህም የሰባት የ79 በመቶ እድገት እንደሚመዘገብ አንዱ አመላካች መሆኑን አብራርተዋል ከ79 ያድጋል ስንል እስካሁን ያሉ የሃይ ፍሪኩዌንሲ ኢንዲኬተሮች አዝማሚያቸው ምን ይመስላል የሚለውን ለማየት ሞክረናል ለምሳሌ በሰብል ምርት 2015 ላይ 30 ሚሊዮን ኩንታል ነበረ ከመህር ያገኘ ነው አሁን 4ትቶ96ነ 496.9 ሚሊዮን ኩንታል ነው በስድስት ወር ውስጥ ያለን አድሚኒስትሬቲቭ መረጃ ይሄ ኦሬዲ ጭማሪ ያለው ማለት ነው 7.9ን አዝማሚያ ለማሳየት ነው በኢንዱስትሪ ዘርፍም የ10 በመቶ እድገት መመዝገቡን ነው ሚኒስትሯ የተናገሩት የውጭ ንግድ አፈጻጸምም የተሻለ ስኬት እያስመዘገበ መሆኑን ጠቅሰው ለአብነትም ባለፉት ሰባት ወራት ከአገልግሎት ወጪ ንግድ ብቻ ከ45 ቢሊዮን ዶላር በላይ መገኘቱን ተናግረዋል ከእቅድ አኳያ አጠቃላይ ኤክስፖርት ሰባ በመቶ አካባቢ ፈጽመናል የግብርና ዘርፍ 73 በመቶ ፈጽሟል ማዕድንም ከአምናው የተሻለ ነው 72 በመቶ ፈጽሟል የአገልግሎት ወጪ ንግድን ስንመለከት ትሬንዱ እንደሚያሳየው በአጠቃላይ ጥሩ በሚባል ሁኔታ ከአመት አመት ማደግን ነው የሚያሳየው በዚህ ውስጥ በተለይ በዋናነት የኢትዮጵያ አየር መንገድ ትልቅ ሮል አለው ማለት ነው የሰባት ወር ንም የ2016ን ብንመለከት የ2015 ጋር ስናወዳድረው የአምስት ነጥ ሁለት በመቶ እድገት አለው አምና በሰባት ወር አራት ነጥ ሶት 2 ቢሊየን ዶላር ነው ያገኘ ነው ዘንድሮ አራት ነ አምስት ቢሊዮን ዶላር አግኝተናል የውጭ ቀጥታ ኢንቨስትመንት ዘርፍም የተሻለ ስራ መከናወኑን ሚኒስትሯ ተናግረዋል የማህበራዊ ዘርፍ አፈጻጸም ሪፖርትን ያቀረቡት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ባለፉት ስድስት ወራት በትምህርት ጤና ሴቶች ና ማህበራዊ ጉዳይ እንዲሁም በባህልና ስፖርት ዘርፍ የተሻለ ስራ መከናወኑን ገልጸዋል ለብነትም በትምህርት ለትውልድ ንቅናቄ ብቻ በስድስት ወራት ውስጥ ከ ሺ በላይ ትምህርት ቤቶችን ደረጃ ማሻሻል ና ተጨማሪ ትምህርት ቤቶችን መገንባት መቻሉን ጠቁመዋል በትምህርት ለትውልድ ፕሮግራም የትምህርት ቤቶችን ደረጃ ጥራት ለማሻሻል የሚደረገው እንቅስቃሴ ፕሮባብሊ ሞስት ሰክሰስፉል ከሆኑት ስራዎች ውስጥ ነው የተጀመረው እንደምታወቁት ሀምሌ ነው እስከ ስድስት ወር መጨረሻ ድረስ 14791 ትምህርት ቤቶች ናቸው የተጠገኑት 1 691 ደግሞ ተጨማሪ አዲስ ትምህርት ቤቶች ተሰርተዋል በዚህ ፕሮግራም በፐብሊክ ሰፖርት ከመንግስት ምንም ገንዘብ ወይም ከውጭ ድርጅቶች ምንም ገንዘብ ሳይገኝ የተሰሩ ናቸው ነኝ ይሄንን ከቀጠልንበት እንደ ኦሪጂናል ፕላናችን ከሆነ ወደ 51 ሺ ትምህርት ቤቶች አሉን ዜን በ አምስት ዓመት ውስጥ ጠግንን መጨረስ ከቻልን ሲግኒፊከንት የሆነ ኮንትሪቢሽን ይኖረዋል ነው ምንለው የትምህርት ጥራትን ና ፌርነስን አቺቭ ለማድረግ አቅመ ዜጎችን ተጠቃሚ የሚያደርጉ የበጎ ፍቃድ ስራዎች በሀገር አቀፍ ደረጃ በስፋት መከናወናቸውንም እንዲሁ በሌላ በኩል ባለፉት ስድስት ወራት የፍትህና አስተዳደር ስርዓቱን ለማሻሻል በርካታ የለውጥ ስራዎች መከናወናቸውን ያነሱት ደግሞ የፍትህና አስተዳደር ዘርፍ ሪፖርትን ያቀረቡት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ናቸው በዘርፉ ከተከናወኑ ስራዎች መካከል በተለይ የሽግግር ፍትህ ፖሊሲ ሰነድን አሳታፊ በሆነ አግባብ ማዘጋጀት መቻሉን ጠቅሰው ሰነዱ በቀጣይ ጸድቆ ወደ ስራ ይገባል ተብሎ ይጠበቃል ብለዋል ፍትህ ዘርፍ የተሰሩ ስራዎች አንደኛው የሽግግር ፍትህ ፖሊሲ ዝግጅት ምክክር ሂደት ነው ይህ ሂደት አሁን ተጠናቋል በአጠቃላይ 49 ክልላዊ አስር ሀገር አቀፍ መድረኮች ተካሂደዋል ከነዚህ በተጨማሪ ደግሞ 22 የተለያዩ የማህበረሰብ ክፍሎች ላይ ያተኮሩ መድረኮች ተካሂደዋል ስለዚህ ከ በላይ የምክክር መድረኮች ተካሂደዋል ከመጀመሪያ እስከ መጨረሻ ያለውን ሂደት የሚያሳይ ሪፖርት ዳጎስ ያለ ሰፋ ያለ ሪፖርት ለህዝብ ይፋ ተደርጓል በዚህ ሂደት መነሻ ደግሞ ፖሊሲ ሰነድ ተዘጋጅቶ ቫሊዴሽን ወርክሾፕም ተካሂዶ አልቋል ስለዚህ በቅርቡ ወደ ሚኒስትሮች ምክር ቤት ይላካል ማለት ነው በስድስት ወራቱ በፌዴራል ና በክልሎች በአጠቃላይ 168 የህግ ማርቀቅ ስራዎች መከናወናቸውንም በፍትህ ዘርፍ ከተከናወኑ ስራዎች መካከል መሆኑን ጠቅሰዋል